መነሻና መድረሻውን መስቀል አደባባይ አድርጎ በየአመቱ የሚካሄደው የአፍሪካ ትልቁ 10 ኪሎ ሜትር የጎዳና ላይ ውድድር ዛሬው ለሲካሄድ ለ23ኛ ጊዜ ነው። በዚህ በየአመቱ በሚዘጋጀው ዕለት ለመሳተፍ ለያዩ አካባቢዎች የተሰባሰቡ 45000 ኢትዮጵያውያንና የውጭ ሀገር ዜጎች ማልደው መስቀል አደባባይ ተገኝተዋል። የውድድሩ ጅማሮ የሆነው የኢትዮጵያ ብሔራዊ መዝሙር ከፍ ብሎ ሲደመጥ በእውነቱ ላይ በሚገኙ ኢትዮጵያውያን ብቻ ሳይሆን በየቤታቸው ሆነው ውድድሩን በሚከታተሉ ሁሉ ልዩ ስሜትን የሚያጋባ ነበር። አንድነት ህብረትና ህብረ ብሔራዊነት በጉልህ በሚታይበት በዚህ ውድድር ዛሬም እንደተለመደው በተለያየ ቀለማት ያሸበረቁ ፈገግታ በሚያጭሩና ልዩ ትዕይንትን በሚያቀርቡ የውድድሩ ተሳታፊዎች ደምቋል። የታላቁ ሩጫ አመታዊ ውድድር ኢትዮጵያን ባለም አቀፍ ደረጃ በማስተዋወቅና የሀገርን ገጽታ በመገንባት ረገድ ከፍተኛ ሚና ያለው ነው። ለዚህም ደግሞ በማይነት የሚቀርበው ውድድሩ በየአመቱ በሰላም መጠናቀቁና የውጭ ሀገራት አምባሳደሮችና የተለያዩ ዓለም አቀፍ ተቋማት ኃላፊዎች ጭምር ለኢትዮጵያን ሁሉ በጉጉት የሚጠብቁት ሁነት መሆኑ ነው። ደስታ ጨዋታና ፉክክር የተስተዋለበት የዛሬው ውድድር በሰላም ሲጠናቀቅም በርካታ ተሳታፊዎች ለቀጣዩ አመት ቀጠሮ ይዘው በናፍቆት ተመልሰዋል። በውድድሩ ላይ የፌዴሪ ፕሬዝዳንት ሳልወርቅ ዘውዴን ጨምሮ የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ የጤና ሚኒስትሯ ዶክተር ሊያ ታደሰና የሴቶችና ማህበራዊ ጉዳይ ሚኒስትሯ ኤርጎጌ ተስፋዬ ተገኝተዋል። እዚህ ጉዳይ ላይ እንቆያለን። ቀደም ሲል እንግዲህ ኮሰን ብርሃኑና ሀብታሙ ካሴ በቀጥታ መስመራችን ላይ እንደሚገኙ አስተዋውቂያችሁ ነበረ። ሀብታሙ ካሴን እናስቀድማለን። ሀብታሙ እንዴት ቆየህ ብያለሁ። እንግዲህ የታላቁ ሩጫ በኢትዮጵያ ዛሬ ተጠናቋልና ምናልባት አጠቃላይ ድባቡ ምን ይመስላል የሚለውን መረጃ ብታካፍለን። ነጻነት እጅግ አድርጌ አመሰግናለሁ። እንደምን ዋላችሁ ክቡራን ተመልካቾቻችን። የ23ኛ የታላቁ ሩጫ በኢትዮጵያ እንግዲህ በዛሬው ዕለት ተከናውኗል። ይህ ውድድር ከ23 ዓመታት በፊት ነበር በተለይ በ1994 ዓ.ም ጅማሮውን አህዱ ያለው። ያኔም የመጀመሪያ ጊዜ ውድድሩ ሲከናወን አትሌት ኃይሌ ገብረስላሴ ውድድሩ መስራች ነበር በመጀመሪያው የኤሊት የአትሌቶች ውድድር ላይ ያሸነፈው። በሴቶቹ ደግሞ ብርሃኔ አደሬ ነበር በማሸነፍ እንግዲህ የታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር ጅማሮውን ያደረገው። ከዚያ በመለስ ባሉ ዓመታት በርካታ አትሌቶች በዚህ በታላቁ ሩጫ በኢትዮጵያ በሚያዘጋጀው ውድድር እያሸነፉ የራሳቸውንም እድል ያገኙበት እንደዚሁም ደግሞ ዓለም አቀፍ ተሳታፊነታቸውንም ከፍ ያደረጉበትን ጊዜ አሳልፈዋል። ውድድሩን ሴቶቹ ውድ ያያሌው 3 ጊዜ አሸንፋለች። በወንዶቹ አቤ ጋሻው ነው ማሸነፍ የቻለው። የዘንድሮ ታላቁ ሩጫ በኢትዮጵያ እንግዲህ 45000 ተሳታፊዎች ነበሩት። በወንዶቹም በሴቶቹም ደግሞ ኤሊት አትሌቶችም ተሳትፈውበታል። በወንዶቹ ውድድር ላይ እንግዲህ ቢኒያም ማህሪ ነው ጥሩ ሰዓት በማስመዝገብ ማሸነፍ የቻለው። ይህ ማለት ከድሪባ መርጋ በኋላ ሁለተኛው ክብረ ወሰን ያስመዘገበበት ነው። የድሪባ አሁንም ድረስ የውድድሩ ክብረ ወሰኑ ተቀምጧል። 28:18:71 በሆነ ሰዓት በመግባት እንግዲህ ቢኒያም ማህሪ ውድድሩን አሸንፏል። በሁለተኛነት ያጠናቀቀው ደግሞ ዘነበ አየለ ጅራታ ሌሊሳ 3ኛ ደረጃን ይዞ አጠናቋል። በሴቶች መልክናት ውዱ 32:27 ርቀቱን በመጨረስ ማሸነፍ ችላለች። መገርቱ አለሙና ታኪና ሚር ደግሞ ሁለተኛና ሶስተኛ ደረጃን ይዘው አጠናቀዋል። እንግዲህ በዚህ ከሚደረገው ውድድር በአትሌቶች ከሚደረገው ውድድርም በማስ ስፖርትም መጀመሪያ የሚገባው ማን የሚለው የሚጠበቅ ነበር። ይህም ጥሩ ፉክክር የተደረገበት ከዚያም ባሻገር ኢትዮጵያዊነት ከፍ ብሎ የተንጸባረቀበት እንደተለመደው ውድድር ነበር። ይህ ውድድር በአፍሪካ ትልቁ የጎዳና ላይ ውድድር ነው። የኢትዮጵያን ስምም እንደዚሁ በማስጠራት ዓለም አቀፍ ሚዲያዎችም ከፍተኛ ትኩረት ሰጥተው የሚሸፍኑት ነው። በዘንድሮ ታላቁ ሩጫ በኢትዮጵያ በ1992 የባርሴሎና ኦሎምፒክ ከደራርቱ ቱሉ ተከትላ ሁለተኛ ደረጃን ይዛ ያጠናቀቀችው ኤሊና ሜር ተገኝታለች። እንደዚሁም ቲም ሃችንግስ ትልልቅ የአትሌቲክስ ውድድሮችን በኮሜንታተርነት በቀጥታ ጨዋታ አስተላላፊነት የሚመራው ቲም ሃችንግስ እንግዲህ ዘንድሮ ተገኝቷል አዲስ አበባ። እንግዲህ ከቀናት በፊትም ከኢቲቪ ጋር ቆይታ አድርጎ ነበርና ኢትዮጵያን አትሌቶችን ስዘግብ በቀጥታ ሳስተላልፍ ደስታዬ እጥፍ ድርብ ነው የሚልን ሀሳብ ሰጥቶ ነበር። ከዚህ ከዛሬው ድባብ ባሻገርም እንግዲህ በተለይ 16 ኤምባሲዎች አምባሳደሮቻቸውን አሳትፈዋል። የኖርዌይ አምባሳደር እንግዲህ ዘንድሮ ለሁለተኛ ጊዜ ማሸነፍ ችሏል፣ በወንዶቹ ማለት ነው። በዴንማርክም እንደዚሁ የዴንማርክ አምባሳደርም በሴቶቹ አሸንፈዋል። 16 አምባሳደሮች ተካፍለዋል። ከዛም ባሻገር የህፃናት ውድድር በትናንትናው ዕለት ተከናውኗል። የአካል ጉዳተኞችና እንደዚሁም ደግሞ የሌሎችም
ውድድሮች በዛሬው ለት ከሁለት ሰዓት በፊት የተከናወኑ ናቸው። ይህ የታላቁ ሩጫ በኢትዮጵያ ዓለም አቀፍ 10 ኪሎ ሜትር ውድድር የጎዳና ላይ ውድድር እንግዲህ ኢትዮጵያ ብሮድካስቲንግ ኮርፖሬሽን አብሮ ተጉዟል። እዚህ ደረጃ ላይ እንዲደርስም ኢቢሲ ከፍተኛ ሚና ተወጥቶ ነበር። የውድድሩ ደግሞ ከዚህ ከውድድሩ ከፍክክሩ ባሻገር ደግሞ የስፖርት ቱሪዝም ወይም ደግሞ በሎካል ኢኮኖሚው ላይ የሚያሳድረው ተጽዕኖ እንግዲህ ከፍተኛ ነው። ከአመታት በፊት በተጠና ጥናት ነጻነት 2015 ላይ ማለት ነው በተለይ አንድ የውጭ ሀገር ጎብኚ ታላቁ ሩጫ በኢትዮጵያን አስቦ ወደ ኢትዮጵያ ሲመጣ $1,800 በላይ እንደሚያወጣ ያ ማለት ደግሞ በ2015 በወጣው መረጃ መሰረት ማለት ነው $1.9 million በላይ በኢትዮጵያ ኢኮኖሚ ላይ እንግዲህ ጀነሬት እንዳደረገ ከዚህ ቀደም የወጡ ጥናቶች ያመለክታሉ። ከዚህም ባሻገር በሎካል ኢኮኖሚው ላይ ውድድሩን ተከትሎ የሚያሳድረውም ተጽዕኖ ፖዚቲቭ ወይም ደግሞ አዎንታዊ ተጽዕኖ ከፍተኛ እንደሆነ ይጠቆማል። ይህ ውድድር ዛሬ እንግዲህ መነሻና መድረሻው መስቀል አደባባይ አድርጎ በጣም አስደናቂ ፍክክርን አሳይቶ በአትሌቶቹ ዘርፍ እንደዚሁም በህዝብ ዘንድ ደግሞ ደማቅ የሆነ ትርኢትን ህብረት ትርኢትን አሳይተውን እንግዲህ በሰላም ተጠናቋል። ነጻነት አብታሙ ስለመረጃዎች አመሰግናለሁ። አሁን ደግሞ ወደ ኮሰን አመራለሁ። ኮሰን ብርሃን እንግዲህ ይሄንን ታላቁን ሩጫ ሲከታተል ነበር። በዚህ በኢትዮጵያ በሚካሄደው ታላቁ ሩጫ እንግዲህ በርካታ እንግዶች ተሳታፊ ነው የሚሆኑት። በርካታ ኢትዮጵያውያን ነው የተሳተፉት። ከ45000 በላይ ኢትዮጵያውያን ተሳትፈዋል። ከዛ ባለፈ አምባሳደሮች አሉ፣ የውጭ ሀገር ዜጎች አሉና ይሄንን አንስተን ከዛ ባለፈ ለሀገር ገጽታ ግንባታ ያለው ፋይዳ ምንድነው ስንል እንጠይቃለን። ኮሰን በቀጥታ መስመራችን ላይ ነው የሚገኘው። ኮሰን እንደምን ቆይተሃል? እንግዲህ ታላቁ ሩጫ ዛሬ ተካሂዶ ተጠናቋልና ምናልባት ከዚህ ጋር ተያይዞ እንደዚህ አይነት ሩጫዎች በጣም ብዙ ህዝቦች ኢትዮጵያውያን የሚሳተፉበት ነው። ከዛ ባለፈ የውጭ ሀገር አምባሳደሮች በዛሬው ሩጫ ተሳትፈዋል፣ እንዲሁም የውጭ ሀገር ዜጎችም ይገኙበታልና ሀገራዊ ፋይዳ ምንድን ነው የሚለውን እስኪ አንሳለን። አዎ እንግዲህ በዚህ ሁነት ላይ 23ኛው የታላቁ ሩጫ በ10 ኪሎ ሜትር በአዲስ አበባ ሲካሄድ እኔ በቦታው በሁነቱ የተገኘሁበት ዋናው ምክንያት የውጭ ሀገራት ዜጎች፣ አምባሳደሮች እንዲሁም ጥሪ የተደረገላቸው እንግዶች ስለ ሁነቱ ያላቸውን እይታ ምን እንደሆነ ለመጠየቅ ነበር። እንግዲህ የተለያዩ ሀገራት ዜጎችን ለምሳሌ እንደ እንግሊዝ፣ ጣሊያን እንዲሁም የተለያዩ ሀገራት ዜጎችን በካሜራ ሚሆን ከካሜራ ውጪ ለማናገር ሞክሬያለሁ። እንግዲህ መሰል ትልልቅ የሩጫ በተለይ ማራቶንን ወይም ደግሞ እንደምሳሌ እንደምናየው የኒውዮርክ ማራቶን፣ የለንደን ማራቶን ተብሎ እንደሚነሳው የኢትዮጵያ ታላቁ ሩጫም እንግዲህ 23 ዓመታት ነው ያሳለፈና የኢትዮጵያን ገጽታ ከመገንባት ረገድ በተለይም የአዲስ አበባ የኢትዮጵያ የአፍሪካ መዲና የሆነችውን የአዲስ አበባን መዲና ገጽታ ግንባታ ረገድ ከፍተኛ ሚና ሲጫወት የቆየ የሩጫ ውድድር ነው ማለት ይቻላል። እንግዲህ እነዚህ የተለያዩ ሀገራት ዲፕሎማቶችም ሆነ ዜጎች በዚህ ሀገር የሚገኙ ማለት ነው ላናግር በሞከርኩበት ወቅት እንግዲህ ይህን ያሉኝ ይህ እንደዚህ አይነት መሰል ሩጫዎች የብዙ አካላት ትብብርና የተለያዩ ጉዳዮችን የሚነሱበት ነው። ማህበራዊ፣ ኢኮኖሚያዊ ጉዳዮች በእንደዚህ አይነት መሰል ሁነቶች ላይ የሚከወኑ ናቸው። እንግዲህ ይህን መሰል ጠንካራ ግዙፍ የሆነ ህዝብ ማህበረሰብን ያሳተፈ የሩጫ ውድድር ማካሄድ ማለት በራሱ የጸጥታና የደህንነት ተቋማት ምን ያህል ጠንክረው እንደሚሰሩ ኤቨንት ኦርጋናይዘሮች ወይም ደግሞ የሁነቱ አዘጋጆች ምን ያህል በሳል ልምድ እንዳሳለፉም በዚህ ጊዜ የሚያሳይ ነው። በዚህ ጊዜ የተሳተፉ እነዚህ የውጭ ሀገር ዜጎችም በተለይም የኢትዮጵያን ገጽታ ከመገንባት አንጻር የአፍሪካ መዲና የሆነች አዲስ አበባንም ስሟን ከፍ ከማድረግ አንጻር የተለያዩ በርካታ ስራዎች የተሰሩበት እንደሆነ መገንዘብ ችለናል የሚሉ አስተሳሰቦችን ነው ያነሱልን። ይህም ማለት ደግሞ ከገጽታ ግንባታ አንጻር ብቻ ሳይሆን ሌሎች መሰል ትልልቅ ሀገራዊም ሆነ ዓለም አቀፋዊ ሁነቶችን ማዘጋጀት የሚችል አቅምን መፍጠር የሚቻልበት ከገጽታ ግንባታ ባለፈም ያለው ሚና ይሄ እንደሆነ ነው የተናገረው። እንግዲህ ከዚህ በፊትም የተለያዩ የማራቶን ውድድሮች ላይ ከዚህ በፊት ባሉ የታላቁ ሩጫ ኢትዮጵያ የተሳተፉ ዜጎችና የዲፕሎማት ማህበረሰቦች የውጭ ሀገር ዜጎችም በተመሳሳይ መልኩ የሀገር ግንባታን ገጽታ ግንባታን ከማስተላለፍ ባለፈ በተለይም ኢትዮጵያን አቅሟን የምታሳይበት መሰል ህዝባዊ በዓላት እንግዲህ ተደርጎ እየተቆጠረ ነው። አዲስ አበባ ብዙ በዓሎችን ታስተናግዳለች እና መሰል ጉዳዮችንም መንግስት በትኩረት ሰጥቶ እየሰራቸው መሆኑ ይታወቃል። አሁን በቀጣይም እነዚህ ነገሮች ዓለም አቀፋዊ ይዘትን በማከለ መልኩ ምክንያቱም አሁን በታላቁ ሩጫ በኢትዮጵያ የምናየው ዘርን፣ ሃይማኖትን ምንም ነገር ማዕከል ሳያደርግ የሰው ልጆች ሁሉ ተሰባስበው አንድ ሁነትን የሚያሳልፉበት ይህ ደግሞ ካለምንም ልዩነት የስፖርት ቤተሰቦች ብቻ ሳይሆን የተለያዩ ሀገራት ዜጎች የሚሳተፉበት እንደመሆኑ መጠን ይህ ታላቁ ሩጫ በኢትዮጵያ ለቀጣይም በዓለም አቀፍ ደረጃ የተለያዩ ስሞችንና የኢትዮጵያን ገጽታ ከመገንባት ረገድ ትልቅ ሚናን የሚጫወት ይሆናል ሲሉ ነው እነዚህ ያነጋገርኳቸው አስተያየት ሰጪዎች መልስ የሰጡኝ። መረጃዎች እናመሰግናለን።
እዚሁ ጉዳይ ላይ እንቆያለን በተለይም ደግሞ ወጣት አትሌቶች በኢትዮጵያ ካሉ አንጋፋ አትሌቶች ለምድ መውሰድ እንደማይጠበቅባቸው ደቡብ አፍሪካዊቷ አትሌት ኤሊና ሜር ተናገረች ዛሬ በተደረገው የ2016 የሶፊ ማልታ ታላቁ ሩጫ በኢትዮጵያ ዓለም አቀፍ የ10 ኪሎ ሜትር ውድድር ላይ አምባሳደሮችና የውጭ ሀገር ዜጎች ተሳትፎ አድርገዋል አንተነህ ሲሳይ በዚህ ጉዳይ ላይ ተጨማሪ ዘገባ አለው ከሶስት አመት በኋላ ቀድሞ ወደነበረበት 45000 ተመልካቾች የተመለሰው ታላቁ ሩጫ በኢትዮጵያ በዚህኛው መድረክ በርካታ ቁጥር ያላቸው የውጭ ዜጎች አምባሳደሮችና ታዋቂ ግለሰቦች ምር የተሳተፉበት ሆኗል። በ1992ቱ የባርሴሎና ኦሎምፒክ በሴቶች 10000 ሜትር ኢትዮጵያ በአትሌት ዳርቱ ቱሉ የመጀመሪያውን ወርቅ ስታመጣ ሁለተኛ ደረጃን ይዛ ያጠናቀቀችው ደቡብ አፍሪካዊቷ አትሌት ኤላና ሜየር በክብር እንግድነት ተገኝታለች። ልክ እንደ ደራርቱ ቱሉ ከፊቷ ፈገግታ የማይጠፋው ኤላና ሜየር በመስቀል አደባባይ ተገኝታ በአፍሪካ ቀዳሚ ሆነው ሩጫ ተከታትላለች። በታላቁ ሩጫ በኢትዮጵያ ላይ ለመጀመሪያ ጊዜ መሳተፏን የምትናገረው የ38 አመቷ ኤላና ሜየር ከኢትዮጵያ ቴሌቪዥን ጋር ባደረገችው ቆይታ ይህንን ያክል ተሳታፊ ሲወዳደር ማየት ግርምትን እንደፈጠረባትም ተናግራለች። ይህ የመጀመሪያዬ ነው። እጅግ በጣም ደስ የሚል ድባብ ነበር። 200 አትሌቶች ከ45000 በላይ ተሳታፊዎችን ማየት የተለየ ስሜት አለው። ኤላና ሜየር ወጣት አትሌቶች በኢትዮጵያ ካሉ ታላላቅ አትሌቶች ልምድ መውሰድና ኃላፊነትን መሸከም ለማመድ እንደሚጠበቅባቸውም ተናግራለች። ልቅ ደረጃን የሚያልሙ የኢትዮጵያ ወጣት አትሌቶችም ኃላፊነትን መውሰድ መማር አለባቸው። ሩቅ ማየት ሳይጠበቅባቸው የሀገራቸውን ታላላቅ አትሌቶች መመልከት በቂ ነው። ወደፊት ከውድድር ከተገለሉ በኋላ ወደ ኋላ መመልከት አስደሳች ነገርን ይፈጥራል። ሌላው በመድረኩ የተገኘው የአትሌቲክስ ኮሜንታተር አንጋፋው ቲማጂንግሰን ነው። ከ30 አመታት በላይ ከበርካታ ስኬታማ አትሌቶች ጀርባ ሆኖ የቀጥታ ስርጭት ዘገባዎችን የሰራው የቀድሞ አትሌት ቲማጂንግሰን በዚህ ታሪካዊ ውድድር ላይ በመሳተፍ ደስተኛ ነኝ ብሏል። በዚህ ታሪካዊ ውድድር ላይ በመሳተፍ በጣም ደስተኛ ነኝ። 10 አመታት ከኢትዮጵያ አትሌቶች በተቃራኒው ተሰልፌያለሁ። ለ34 አመታት ደግሞ በኮሜንታተርነት ስለ ኢትዮጵያ አትሌቶች ሰርቻለሁ። እዚህ ያለኝን ቁይታ በጣም ወድጄዋለሁ። ከሩጫው ባለፈ በሌሎች ጉዳዮች ማህበራዊ ኃላፊነቱን እየተወጣ የሚገኘው ታላቁ ሩጫ በኢትዮጵያ የተለያዩ ጉዳዮች ላይ ከሚሰራው ዩኒሴፍ ጋር ባለፉት አመታት በርካታ ስራዎችንም ሲሰራ ቆይቷል። በመድረኩ የተሳተፉት የዩኒሴፍ ተወካይ ዶክተር አውበክር ሃምቦ ተቋማቸው በርካታ ዜጎችን ከመያሳተፈው ታላቁ ሩጫ በኢትዮጵያ ጋር በጋራ መስራቱ እንዳስደሰታቸውና ስፖርትና ጤና የማይነጣጠሉ ጉዳዮች መሆናቸውን ማንስተዋል። ሊደነቅ የሚገባ ትልቅ ውድድር ነው የተዘጋጀው። በብዙ ሺህ የሚቆጠሩ ተሳታፊዎች ባንድ ላይ ሲሳተፉ ማየት አስደሳች ነው። ዩኒሴፍ በዚህ የሶፊ ማልታ ታላቁ ሩጫ በኢትዮጵያ ባጋርነት መሳተፉም ትልቅ ነገር ነው። ጤናና ስፖርት ሁለት ሊነጣጠሉ የማይችሉ ነገሮች ናቸው። በሌላ በኩል የ13 ሀገራት አምባሳደሮች በተሳተፉበት የ2016 ሶፊ ማልታ ታላቁ ሩጫ በኢትዮጵያ በወንዶች የኖርዌይ አምባሳደር ክርስቲያን ስቲያን፣ በሴቶች ደግሞ የዴንማርክ አምባሳደር ኪራ አሽናፊ መሆን ችለዋል። በታላቁ ሩጫ በተመለከቱት ነገር ሁሉ ደስተኛ መሆናቸውን የተናገሩት አምባሳደሮቹም ኢትዮጵያውያንን በዚህ መልክ መመልከት ያስደስታልን ብለዋል። በዚህ ታሪካዊ ውድድር ላይ መሳተፍ መቻል አስደሳች ነው። የነበረው ድባብ እጅግ አስደሳች ነበር። ጥሩ ተዘጋጅቼ ነበር። በውጤቱም ደስተኛ ነኝ። ትንሽ ያየር ጸባዩ ቢያስቸግረኝም ተውጥቻለሁ። ከብዙ ሰዎች ጋር አብረን ስትሮጥ የሚጨመርልህ ተነሳሽነት አለ። በአጠቃላይ ውድድሩ በጣም ደስተኛ ነበርኩ። ውድድሩ አዝናኝ ነበር። ደስተኛ ሰዎችን በየቦታው ተመለከታለህ። ዘና ብለው በተዝናኖት ነው የሚሮጡት። ያንንም ማየት በራሱ ያስደስታል። እኔም በዚህ ታሪካዊና አስደናቂ ውድድር ላይ በመሳተፌ ደስተኛ እንደዚህ አይነት ዝግጅቶች አንድነትን ያጠናክራሉ። ባየሁት ነገር ደስተኛ ነበርኩ።